እቴጌ ጣይቱ ቡጡል ኃይለ ማርያም ብርሃን ዘኢትዮጵያ ክፍል 1 በኢትዮጵያችን በዚህ በኛ ምድር የወንድ ፍጹም የበላይነት የተንሰራፋበት ማህበራዊ አወቃቀሩ ለወንዶች ባደላበት ሁኔታ ይህን የበላይነትና ንግስና አሸንፈው ስማቸውን በታሪክ ተግባራቸውን ለትውልድ ያቀበሉ እንስት የታሪክ ሰዎች አሉ። ከነዚህ መካከል የቀዳማዊ ምኒልክ እናት ንግስት ሳባ፣ ከሀዲያ ንጉሳዊ ቤተሰብ የተገኙት ንግስት ሌኒ፣ የአጼ ድብነ ድንግል ሚስት ንግስት ሰብለ ወንጌል፣ የመሐመድ ግራኝ ሚስት ባቲ ድልድንበሯ፣ የንግስት ላሊበላ ሚስት መስቀል ክብራ፣ እንዲሁም የ18ኛው ክፍለ ዘመን እቴጌ ምንትዋብ የአጼ ቴዎድሮስ ሚስት የነበሩት እቴጌ ተዋበች፣ የወሎዋ ንግስት ወርቂትና ልዕልት መስታወት ይታወሳሉ። እነዚህ እንስት እቴጌዎች ወይም እመቤቶችን ኢትዮጵያን የጎበኙ የበርካታ ሀገራት ልዑካን መሪዎች፣ ሀገር አሳሾች፣ ፖለቲከኞች፣ ነጋዴዎች፣ የሃይማኖት መሪዎች፣ ጋዜጠኞች ስለ ችሎታቸው መስክረውላቸዋል። የአመራር ተሰጥኦአቸውን ተደምመውበታል። ከነዚህ እንስቶች መካከል እቴጌ ጣይቱ ቡጡል ኃይለ ማርያም ብርሃን ዘኢትዮጵያ በዛሬዋ ቀን ለዘላለም ካንቀላፉ 100 ዓመት ሆናቸው። ፀሐይዋ ጠለቀች። ከዚያ የግርማ ሞገስ ጸዳል የተሞላ ፊታቸው ላይ ይለወጥ የነበረው ደማቸው ከቀን ወደ ቀን ዝውውሩን ሲቀንስ፣ እንደ አልማዝ ፈርጥ ቦግ ብሎ የሚታየው ዓይናቸው ወደ ውስጥ ሰርጉዶ ወደ ቅንድባቸው ጥግ ተደበቀ። የዓይኖቻቸው ቆቦች ለመከደን ቁልቁል ሲገፉና ሰውነታቸው ቀስ በቀስ ሲቀዘቅስና ልባችን በፍርሃት መራር ጀመረ። የካቲት 4 ቀን 1910 ዓ.ም ምረት ሰኞ እኩለ ሌሊት ላይ ገናናዋ ሁሉም ዜጎቿ በነጻነት በኩራት በአገራቸው ቀና ብለው በብልጽግና በራስ ማንነት ላይ ተመሰረተ እድገትና ብልጽግና ተቋዳሽ እንዲሆኑ የሚሹት እቴጌ ጣይቱ ብርሃን ዘኢትዮጵያ አንቀላፉ። የኛ ገናናዋ ከምኒልክ ቀጥሎ ለኢትዮጵያ ኃይል የነበሩ ቃላቸውና አቋማቸው ማይለዋወጡ ሀገራቸውን ታላቅና ገናና ለማድረግ በተወሰዱ እርምጃዎች ሁሉ ጉልህ ቦታ የነበራቸው ፀሐይዋ ጣይቱ ቡጡል ብርሃን ዘኢትዮጵያ ለዘላለም አንቀላፉ። ሞት ለሁሉም እኩል ጨካኝ አይመሬ ነው። ሞትን ለማሸነፍ ጋሻ መመከት፣ ጎራዴና ሰይፍ ከሰገባው አውጥቶ መፋለም አያሻም፣ አይቻልም። ሞት አሸናፊ ነው። ሞት የእቴጌይቱን መላ አካላት ተቆጣጠረ። እና ምን እናድርግ? ልባችን በሐዘን እንደተሰበረ የእቴጌ ጣይቱ ብርሃን ዘኢትዮጵያ እስትንፋስ ሲያበቃ ፀሐይዋ ስትጠልቅ በፍርሃት ተውጠን በድንጋጤ እንደደነዘዝን ቀረን። ምን እናድርግ? ማድረግ የምንችለው አንድ ነገር ነበር፤ የእቴጌ ጣይቱ ቡጡል ብርሃን ዘኢትዮጵያን ሞት ለሕዝብ መግለጽ። እቴጌ ጣይቱ ብርሃን ዘኢትዮጵያ ሲያርፉ አጠገባቸው የነበሩት የእቴጌይቱ አክስት ልጆች እያሉና አድማሱ የተባሉ የሰጡት የምስክርነት ቃል ነበር። የጣይቱና የምኒልክ ግንኙነት። ኢምፓየር ጣይቱና ምኒልክ ሁለተኛ ኢትዮጵያ ከ1883 እስከ 1910 የተሰኘው የክሪስ ፕሮቲ መጽሐፍ ስለ እቴጌ ጣይቱ ከተጻፈው መጽሐፍ ሁሉ ጥልቅና በአዳዲስ ነገሮች የተሞላ ነው። ክሪስ የኢትዮጵያን ታሪክ ማጥናት የጀመረችው ባለቤቷ በአዲስ አበባ የአሜሪካ የመረጃ አገልግሎት አባል ሆኖ መስራት ከጀመረበት ጊዜ አንስቶ ነው። በ1840 ዓ ም የሸዋ የይፋትና የአዳል ንጉሥ በመሆን ሸዋን ሲገዙ የነበሩት ንጉሥ ሳህለ ሥላሴ ከዚህ ዓለም በሞት በመለየታቸው ልጃቸው ኃይለ መለኮት በምትካቸው በመንገስ ሸዋን ያስተዳድሩ ጀመር። አጼ ቴዎድሮስ ሸዋን ለማስከበር ባደረጉት ዘመቻ የሸዋው ንጉሥ ኃይለ መለኮትን ድንገተኛ ሞት ተከትሎ ያለምንም ፍልሚያ እጃቸው ያስገቡትን የሸዋ ግዛት የሚያስተዳድር ሹም ከሾሙ በኋላ የንጉሥ ኃይለ መለኮትን ቤተሰቦች በሙሉ ወደ ጎንደር ለመውሰድ ወሰኑ። ከእነዚህ ውስጥ የ11 ዓመቱ የኃይለ መለኮት ልጅ አቤቶ ምኒልክ ይገኙበታል።
ንጉስ ምኒልክ በአጼ ቴዎድሮስ ዘንድ በቆዩባቸው አመታት አሉላ ቡጡልና ወሌ ቡጡል የሚባሉ ሁለት ወንድማማቾች ጋር ጥሩ ቀረቤታ መስርተው ነበር። ከመቅደላ አምባ አመልጠው ወደ አባታቸው ግዛት ወደ ሸዋ መጥተው ያባታቸውን ዙፋን በመውረስ ንጉስ ሆኑ። ከሁለት አመታት በኋላ እነዚህ ሁለት ወንድማማቾች አጼ ቴዎድሮስን በመክዳት ወደ ሸዋ መጥተው ለምኒልክ ገቡ። ከንጉሱ ጋር ቅርበት ፈጠሩ። እየተገናኙ ይጫወታሉ። በአንድ ዕለት ግን እንዲሆነ ሁለቱ ወንድማማቾች ስለህታቸው ስለጣይቱ ቡጡል ብልህነትና አስተዋይነት ለምኒልክ ይነግሯቸው ጀመር። ምኒልክም እቺ ወንድሞቿ ዝናዋን የሚያወሩላትን ሴት ለማወቅና ለማግባት ወሰኑ። ጣይቱ ማናቸው? እውን ወንድሞቻቸው ያሏቸውን ያህል ናቸው? በ1832 ዓመተ ምህረት በወርሃ ነሐሴ በቤጌምድር ደብረ ታቦር ከተማ ጣይቱ ቡጡል ኃይለ ማርያም ተወለዱ። በወቅቱ ደብረ ታቦር የራስ አሊ ወታደራዊ ቤዝ ነበር። ስመ ጥምቀታቸው ወለተ ሚካኤል ሲሰኝ ክርስትና የተነሱት በደብረ ታቦር ኢየሱስ ቤተ ክርስቲያን ነው። ክሪስ በመጽሐፏ ገጽ 28 ላይ እንደጠቀሰችው ጣይቱ ሁለት ወንድሞችና ደስታ የምትባል እህት ነበራቸው። ጣይቱ ስለ ቤተሰባቸው ሲጠየቁም እናቴ ከጎንደር የምትወለድ ሴት ናት ይላሉ እንጂ የደጃች ወይም የራስ ገሌ ልጅ ናት ብለው አያውቁም። የጣይቱ አባት ቡጡል ኃይለ ማርያም የራስ አሊ ጦር ውስጥ ከፍተኛ አዋጊ መኮንን ነበሩ። አባታቸው ወደ ዘመቻ ሲሄዱ ጣይቱና ቤተሰባቸው ማህደር ማርያም የሚባል ቦታ ቆይታ ያደርጉ ነበር። በደብረ ታቦር ኢየሱስ ቤተ ክርስቲያን የጀመሩትን ፊደልና ንባብ እንዲሁም ዳዊት መድገም ትምህርታቸውን በመቀጠል በዚህ ቦታ መጽሐፍ ቀጸሉ። በገና ቅኝትና ድርድር ተማሩ። በተጨማሪም ለቤተ ክርስቲያን መጋረጃ የሚሆን ፈትል እየፈተሉ ለቤተ ክርስቲያኑ ያበረክቱ ነበር። የጣይቱ ትዳር ለቴኬ ጣይቱ ንጉሥ ምኒልክ አምስተኛ ባላቸው ነበሩ። የመጀመሪያ ባላቸው የአጼ ቴዎድሮስ ነበሩ። ስለዚህ ትዳር ጣሊያናዊ ፒትሮ አንቶኔሊ እንዲህ ጽፎት ይገኛል። ጣይቱ በመጀመሪያ ጋብቻቸው ብዙ ተሰቃይተዋል። ባሏን አስረው እሷን ምግብ አብሳ ያደርገዋታል። ባላቸውን ከሰርጉ ከጥቂት ቀናት በኋላ በእግር ብረት በሰንሰለት በማሰር ገለውታል ብሏል። የጣይቱ ሁለተኛ ባል በሸዋ ምድር በውበትና በትክለ ቁመናቸው ተወዳዳሪ የሌላቸው ሰው ነበሩ። እኚህ ሰው የምኒልክ ፍቅረኛ የነበሩት የወይዘሮ ባፈና ወንድም ቀኝ አዝማች ዝቅ አርጋቸው ነበሩ። እኚኛውም ባላቸውን አስመልክቶ አንቶኖሊ ቀናተኛና ጨቅጫቃ ነበሩ። በጣይቱም በእጅጉ ይቀኑ ነበር። እንደውም ነጋጠባ ጠብና ከዚያም አልፎ የደበደቧቸው ነበር። በዚህም የተነሳ እናቴን ልጠይቅ ብለው ወደ ታላቅ ወንድማቸው ወሌ ቡጡል ዘንድ ሄዱ። አልተመለሱም። ሌላው ምንጭ ደግሞ ጣይቱ ምኒልክን ከማግባታቸው በፊት በ13 ዓመታቸው እጅግ ከታወቁት የዳግማዊ ቴዎድሮስ የጦር አበጋዞች አንዱ የነበረውን ደጃዝማች ወልደ ገብርኤልን አገቡ። ይህ ሰው በንጉሡ ትእዛዝ ከሞተ በኋላ ደጃዝማች ተክለ ጊዮርጊስን አገቡ። ነገር ግን ከአጭር ጊዜ በኋላ እሱን ፈተው ከአንድ ራስ ጋር ተወዳጁ። ይህኛውም በዮሐንስ አራተኛ ላይ አሲሯል ተብሎ እንደታሰረ በዚያ ሞተ ይላል። የቴጌቱን ሕይወት በጥልቀት የፈተሸችው ክሪስም ሆነች በርካታ የታሪክ ጸሐፍት ፍቺ ውጉዝ በሆነበት በዚያ ዘመን የጣይቱ ተደጋጋሚ ፍችና በኋላም ንጉሥ ማግባት የቻሉበትን ሁኔታ እንደተለየ ታምርና አጋጣሚ ይቆጥሩታል። ምኒልክ በ1876 ከጣይቱ ቡጡል እናት ቤት በተገኙ ጊዜ በመጀመሪያ ያዩት ደስታ ወሌን ነበር። በውበቷ ተማረኩ። እባካችሁ እችን ዳሩልኝ ሲሉ ወንድሞቿን ጠየቁ። አልመለሱላቸው። ቆዩ። ጣይቱ ቡጡል ብቅ አሉ። ምኒልክ እጃቸውን ሰጡ። በግርማ ሞገሷና በውበቷ ተማረኩ። የእህል ውሃ ነገር አንዳቸውን ከአንዳቸው አጣመራቸው። ይህ ሁሉ ታሪክ መልክ ይኖረው ዘንድ የኢትዮጵያ ብርሃን ይፈነጥቅ ዘንድ የጥቁር ሕዝቦች የነጻነት ቀን እውን ይሆን ዘንድ
ይህን ጋብቻ ፈጣሪ ይሁናለው። ምኒልክ የወደፊት የስልጣን ህይወታቸው ላይ አቅም የምትፈጥረው ሴት ለማግባት ተዘጋጁ። በምኒልክና በጣይቱ መካከል የአራት አመታት የእድሜ ልዩነት አለ። ጣይቱ ይበልጣሉ፣ በጠባያቸውም የተለዩ ናቸው። ምኒልክን ባገቡበት ጊዜ ቆንጆ ብቻ ሳይሆኑ የደስደስ ያላቸው ደማም እጅግ ብልህና ቆራጥ ነበሩ። ይህንን የግል ችሎታቸውን በሚገባ የሚያውቁት ጣይቱ የምኒልክን ሙሉ እምነት ለማግኘት ጊዜ አልወሰደባቸውም። ኮርዶዞሊ ምኒልክ ሞ አምባሳ ዳግማዊ አጼ ምኒልክ ስዩም እግዚአብሔር ንጉሠ ነገሥት ዘኢትዮጵያ በሚል የንግሥና ስም ጥቅምት 3 ቀን 1889 ነገሱ። የንግሥ ሥርዓቱ የተለየ ነበር። ዳግማዊ ምኒልክን ጣይቱ ብጡል መጀመሪያ የጠየቋቸው እመቤታችን የምትመለክበት ቤተ ክርስቲያን ለመገንባት ፈልጋለሁና ይፍቀዱልኝ የሚለውን ነበር። ምኒልክም በሐሳቡ ተስማሙ። ይህ ጥያቄ ንግሥቲቱ ምን ያህል ተደማጭነት እንደነበራቸውና የሚፈልጉትን ሁሉ ለማድረግ መቻላቸውን ለዙራው ገባ ያሳዩበት ነበር። ሌላው ቀዳሚ የንግሥቲቷ ጥያቄ ለኔ የትኛው መሬት ነው በርስትነት የሰጡኝ የሚል ነበር። እቴጌቱ የንጉሱን እንቅስቃሴ ባይነቁረኛ ይከታተላሉ። ባለቤታቸው ከተለያዩ ሴቶች ጋር ግንኙነት እንዳላቸው ከተጠራጠሩ የከፋ ቅጣት ከመቅጣት ወደ ኋላ ይሉ። ይህን ጥንቁቅነታቸውና በባሌ የመጣ ባይነታቸውን ተከትሎ አንድ ሴት መርዝ አብልተው ገለዋል የሚል ወሬ ይወራ ነበር ስትል ክሪስ ገልጻለች። ይህን በምኒልክና በሳቸው መካከል ንፋስ አይግባ አቋማቸውን ከሚገልጸው አንዱ እውነት የሚከተለው ነው። እቴጌ ጣይቱ በስራቸው የሚተዳደሩ አገልጋዮችን ሲቀጥሩ ጥንቃቄ ያደርጉ ነበር። መልከ መልካምና ጠይሙ አይቀጥሩ። የጠቆረ የቆዳ ቀለም ያላቸውን ይመርጡ ነበር። እንቅስቃሴያቸው ከሌሎች ሁሉ እንዲለይ ከቦታ ቦታ ሲንቀሳቀሱ ብዙ አጃቢና ተከታይ እንዲኖራቸው አድርገዋል። ባለዘርፍ ትልቅ ዣንጥላ ይጠለልላቸዋል። የየለት ስራቸው በርካታ ነው፣ ኃላፊነታቸው ብዙ ነው። በሳቸው ስር ግምጃ ቤት፣ የወተት ላሞች እርባታ፣ የእህልና ጥራጥሬ ጎተራዎች፣ ንባናቢዎች፣ ጠላ ጠማቂዎች፣ ጠጅ ጣጆች፣ እህል አስፈጆች፣ ምግብ አብሳዮች፣ ውሃ አመላላሾች፣ በርበሬ ቅመማ ቅመም አዘጋጆች በሙሉ ከሚቆጣጠሩ የበላይ ተጠሪዎች ጋር በመቀዳጀት ስራውን ይመሩት ነበር። ከነዚህ ሁሉ የቤተ መንግስቱ አስተዳዳራዊ ስራዎች በዘለለ በቤተ መንግስቱ ዙሪያ ባሉ መንደሮች ሸክላ ሰሪዎች፣ ብረት ቀጥቃጮች፣ ሸማኔዎችን በማስተባበር የሚያመርቷቸውን ምርቶች ይገዛሉ። ክሪስ ፕሮቲ የዘመን ታሪክ ትዝታዬ ካየሁት ከሰማሁት በሚል መርሴ ሐዘን ወልደ ጊርቆስ በጻፉት መጽሐፍ ላይ ይነበባል። ጃንሆይ ዳግማዊ ምኒልክ ከአዲስ አበባ እስከ አዲስ ዓለም ድረስ ያለውን መንገድ በድንጋይ ንጣፍ ለማሰራት ፈለጉ። በመንገዱ ሥራ ላይ እቴጌ ጣይቱ የሚያስፈልገውን የገንዘብ ወጪ ከመሸፈን ባሻገር የመንገዱ ሥራ በሚካሄድበት ስፍራ አጠገብ ካለ ስፍራ ተንቀሳቃሽ ዳስ ነገር ተጥሎ በወርቀ ዘቦና በአንበሳ ጎፈር ዙሪያውን የተገጠመ ዘርፍ ያለው ቀይ ትልቅ ዣንጥላ ተይዞላቸውና በተዘጋጀላቸው ወንበር ላይ ተቀምጠው በጠባቂዎችና አገልጋዮቻቸው ታጅበው ሥራውን ይከታተላሉ። በመንገዱ ሥራ ላይ እንዲሰማሩ አስከትሎ ያመጧቸው አገልጋዮችና ወታደሮችም በቴጌቱ ለመሸለምና ለመመስገን በአካባቢው ያለውን የተለየ መጠን ያለው ድንጋይና ቋጥኝ እየፈነቀሉ እየተሸከሙ ወደ ድንጋይ ፈላጮቹና አንጣፊዎቹ ሲወስዱ በዝምታ ይመለከቱ ነበር። እቴጌ ጣይቱ ብጡልና የዘመናዊነት ጅማሬዎች በኢትዮጵያ የመጀመሪያው ባንክ ኦፍ አቪሲኒያ ያቋቋሙት እንግሊዞች ናቸው። ባንኩ ለሥራ ማስኬጃ የሚሆን ገንዘብ የተበደሩ ደንበኞች ብድራቸውን መክፈል ሳይችሉ ሲቀሩ ንብረታቸውን ይወርሳል፣ ይከሳል። ባለዕዳዎቹ ለስር ይዳረጋሉ። ይህ ሁኔታ እቴጌ ጣይቱን ያሳስባቸው ነበር ይላሉ። አንድ ቀን በቤተ መንግሥቱ ልፍኝ ምኒልክና ሹማምንቶቻቸው በሙሉ በተሰበሰቡበት ስለ ባንክ ኦፍ አቪሲኒያ ተነስቶ ሲወያዩ በመናገሻ ከተማችን ህዝባችንን እስር ቤት አዘጋጅቶ አይናችን እያየ ጆሮአችን እየሰማ የእንግሊዝ መንግስት እንዲህ ሲሰራ ይህ ህዝብ ምኑ የኛ ነው ማለት ይቻላል?
እነዚህን ባለዳ ተብለው ፍዳቸውን የሚያዩ ሰዎቻችን እዳቸውን የሚከፍሉበት እድል ልንፈጥርላቸው አይገባንም ሲሉ ሐሳብ አቀረቡ። ሚኒሊክና ሹማምንቶቻቸው በሐሳቡ ተስማሙ። እቴጌ ጣይቱ የርሻና ንግድ ልማት ማስፋፊያ ማህበር ወይም ባንክ በሚል ስያሜ ባንክ እንዲቋቋም መፍቴ አበጅተው ተፈቀደላቸው። የመጀመሪያውን 100 ሺህ ብር እቴጌ ጣይቱ፣ አጼ ሚኒሊክ ደግሞ 200 ሺህ ብር ከመንግስት ግምጃ ቤት እንዲወጣ አድርገው፣ ሌላውን አክሲዮን ደግሞ ንጉስ ወልደ ጊዮርጊስ፣ ራስ ተሰማና ሌሎችም የመንግስት ሹማምንትና ተዋቂ የሮዘንደር ነጋዴዎች እንዲያወጡ አደረጉ። የቀረውን ደግሞ ህዝቡና መሳፍንቱ አዋጣ። በመስከረም 2 ቀን 1909 ባንኩ ስራ ጀመረ። ባንኩ ስራውን በጀመረ ጊዜ ባንኩ ፋቢሲኒያ በእዳ ምክንያት ያሰራቸውን ሰዎች ገንዘብ በማበደር ከእዳ ነጻ አደረጋቸው። ለንግድና ለርሻ ማስፋፊያ የሚሆን ብድር በመስጠት የህዝቡን የኢኮኖሚ እድገት ማበልጸግ ተቻለ። ይህ ባንክ ወቅት የኢትዮጵያ ልማት ባንክ በመባል የሚታወቀው መንግስታዊ ባንክ መሰረቱ የርሻና የንግድ ልማት ማስፋፊያ ባንክ ነው። የመጀመሪያው ስራ አስኪያጅ ነጋራስ ባህብቴ፣ በመቀጠልም አቶ ምትኬ፣ በመጨረሻም አቶ የታጠቁ የተባሉት በቴጌ ተሾመው ነበር። ሌላም የፀሐይቱ የዘመናዊነት ጅማሮ የዘመናዊ ሆቴል ግንባታ ነው። የአዲስ አበባ የሀገሪቱ ዋና ከተማ መሆኗ ብዙዎች ወደ መዲናዋ ለተለያዩ አገልግሎት እንዲመጡ ምክንያት ሆኗል። ነገር ግን እነዚህ ሰዎች ማረፊያ እንደሚያስፈልጋቸው እቴጌይቱ ተረዱ። እቴጌ ጣይቱ ከቤተ መንግስታቸው አጠገብ ገብርኤል ቤተ ክርስቲያን ማዶ ካለ ስፍራ እንግዳ ቤት የተባለ ባለ ብዙ ክፍል ቤት አሰሩ። የመጣ ባለ ጉዳይ ሁሉ ይስተናገድበት ነበር። የእንግዳ ቤት ለመቆየት የሚያስችል ፍቃድ ያለው መንገደኛና ባለ ጉዳይ የቤቱ አጋፋሪዎች ተቀብለው ማረፊያ ይሰጡታል። ራቱንና ምሳውን የቤተ መንግስቱ ሰራተኞች እንጀራውንም ጠላውንም ጠጁንም ስጋውንም እየወሰዱለት ይመገባል። በዚህም መስተንግዶ በእንግዳ ቤት ለሳምንት መቆየት ይችላል። ጉዳዩ ያላለቀና በአዲስ አበባ የሚከር መንገደኛ ከነዚህ ቀናት በኋላ ቤቱን ለሌላ ይለቃል። ጉዳይ እስኪያልቅለት ድረስ ወደ ዘመድ ለመሄድ ይገደዳል። ከዚያ በኋላ በ1907 በኢትዮጵያ የመጀመሪያውን ሆቴል በራሳቸው ገንዘብ አሳነጹ። ይህ የእቴጌ ጣይቱ ሆቴል ይባላል። ታሪክ ዘመን ዳግማዊ ምኒልክ ይህን አስመልክቶ ባሰፈረው አተታ፣ ይህም ቤት የአውሮፓውያኑም የኢትዮጵያውያንም ጥሩ ጥሩ ምግብ ሁሉ የሚገኝበት ነውና ንጉሠ ነገሥቱም ግብር ያገቡበታል። መኳንንቱም፣ ሰራዊቱም፣ ነጋዴውም፣ እንግዳውም፣ ባላገሩም ምግብ በፈለገ ጊዜ ወደዚያ እየሄደ እንደ መጠኑ ዋጋ እየሰጠ ሲበላበት ሲጠግብ ይውል ነበር ብሏል። በሆቴሉ የመጀመሪያው እንግዳ ቤዲ ቤንትሪያ እና ሪጋልድ ዋልስ የተባሉ እንግሊዛውያን ሲሆኑ ከሆቴሉ የሚገኘው ገቢ ለእንጦጦ ማርያም ቤተ ክርስቲያን መርጃ ይውል ነበር። የበርኖስ ስራ ጅማሩና ሌሎች ሰሜን የበጋ ሀገር መሆኑ ይታወቃል። ነገር ግን በዚያን ወቅት የበግ ጸጉር በጥቅም ላይ ባለመዋሉ እንዲሁ ባክኖ ይቀር ነበር። የዚህ ሀብት መባከን የቆጫቸው እቴጌ ጣይቱ በሰሜን በበግ እርባታ ላይ ከተሰማሩ ታዋቂ አርቢዎች መካከል ከ3000 በጎች በላይ የነበራቸውን እንደ አለቃ ገዛኸኝ ያሉ ሰዎችን ወደ ቤተ መንግሥቱ በማስመጣት በጉዳዩ ላይ እንዲመክሩ አደረጉ። ጣይቱ ለበግ አርቢዎች የበጎቻቸውን ጸጉር በየጊዜው እየተሸለተ እየተነደፈና እየተፈተለ ለሱፍ ልብስ ለበርኖስ ሥራ ስለሚውልበት ዘዴ እንዲሰለጥኑ አዲስ አበባ ሆነው እንዲማሩ አደረጉ። በእነዚህ የአብሮነት ቆይታዎች ላይ የሚኒሊክና የጣይቱ ዜና መዋዕል ጸሐፊን ጨምሮ ሌሎች የንጉሡ የቅርብ የሆኑ ሹማምንትም ይታደማሉ። ሚኒሊክ አዘውትረው መስማት የሚፈልጉት በቅርብ ጊዜ በዓለም ላይ የተገኘ አዲስ የቴክኖሎጂ ግኝት ካለ እንድነግራቸው ይጠይቁኛል። ሌላ ጊዜ ደግሞ ስለ ኢትዮጵያ ታሪክና መልክዓ ምድር ካርታ ተዘርግቶ እየተመለከትን ሐሳብ እንለዋወጣለን። በእነዚህ መሳይ ውይይቶች ላይ እቴጌ ጣይቱም ንቁ ተሳታፊ ነበሩ ብለዋል ቀኝ አዝማች ታደሰ ዘወልዴ የእቴጌ ጣይቱ ብጡል አጭር ሕይወት ታሪክ በሚለው መጽሐፋቸው።
የቴጌ ጣይቱ የዘመናዊነት ጅማሮ በእነዚህ ብቻ አይገለጽም። ለመጀመሪያ ጊዜ ከውጪ የሚመጣውን ሻማ በሀገር ውስጥ እንዲመረት አድርጓል። የአድባራቱ ለመሳፍንቱና ለመኳንንቱ መንገልገያ እንዲሆን አከፋፍለዋል። በብዛት በማምረትም ለገበያ አቅርበዋል። ከኑግ የሚገኝ ቅባት ወይም ዘይት ፓሊዶር በሚባለው የግሪክ ነጋዴ አማካኝነት በአቃቂና በፍሎሃ አካባቢ የዘይት መጭመቂያ ፋብሪካ አቋቁመዋል። ተረፈ ምርቱ ሳሙና እንዲሰራበት በማድረግ የጎጆ ኢንዱስትሪን መሰረት ጥለዋል። ሞካሽ ካባና ምንጣፍ የማምረት ሥራ እንዲስፋፋ ከቱርክ በክሪ የተባለ ቱርካዊ ቀጥረው ኢትዮጵያውያኑ እንዲሰለጥኑ አድርገዋል። ኢየሩሳሌም ኢትዮጵያና ጣይቱ። ክሪስ ፕሮቲ ኢየሩሳሌምና ኢትዮጵያ በሚለው ጽሑፏ በጎላ መልኩ ኢትዮጵያ ጣይቱ በኢየሩሳሌም ስላሉ ኢትዮጵያውያንና ገዳማት ያላቸውን ጠንካራ አቋምና ያስመዘገቡትን ውጤት ገልጻለች። ከጥንት ጀምሮ በኢየሩሳሌም በሚኖሩ ኢትዮጵያውያን መነኩሳትና ቀሳውስት መካከል ለረጅም ጊዜ ያላባራ ጸብና ሽኩቻ ነበር። በአጼ ዮሐንስ ጊዜ በኢየሩሳሌም የኢትዮጵያ መነኩሳት የበላይ አላፊ መምህር ወልደ ሰማያት ነበሩ። አጼ ዮሐንስ ከዱርቡቾች ጋር ሲፋለሙ በመሞታቸው የኢየሩሳሌምን ጉዳይ አጼ ምኒልክ እቴጌ ጣይቱ እንዲያውቁ እኚህ ሰው ከፍተኛ ጥረት ማድረግ ጀመሩ። መምህር ወልደ ሰማያት በኢትዮጵያ መንግስት ስም በገዙት መሬት ላይ በራሳቸው ንድፍና ዲዛይን የደብረ ገነት ኪዳነ ምሕረት ቤተክርስቲያንን አሳንጸዋል። እስካሁን ድረስ በቤተክርስቲያኑ ጉልላት ላይ ያለውን የመስቀል ዲዛይን ሳይቀር በመቅረጽ የቤተክርስቲያኑን ግንባታ አጠናቀዋል። በኋላም ለቴጌ ጣይቱ ባጭር ጊዜ ውስጥ ቤተክርስቲያን የሚገነቡበት መሬት አፈላልገው ገዙላቸው። በኋላም ቴጌቱ አዲስ በሾሟቸው መምህር ፍቃድ አማካኝነት በኢየሩሳሌም የሚኖሩ ኢትዮጵያውያንን ችግር ለማቃለል በወሰዱት እርምጃ በገዳማት ውስጥ ለሚያገለግሉ ካህናት መኖሪያ ቤት እንዲሆን አንድ ትልቅ ፎቅ ቤት አሰሩ። ተጨማሪም ቦታ ተገዝቶ ለምዕመናንና ለጉብኚ መገልገያ የሚውል የሚከራይ ሌላ ህንፃ አስገነቡ። የደብረ ገነት ኪዳነ ምሕረት ቤተ ክርስቲያን ህንፃና የሌሎች መገልገያ ህንፃዎች ግንባታ ተጠናቆ አፕሪል 24 ቀን 1893 አገልግሎት መስጠት ጀመረ። በቤተ ክርስቲያናት መግቢያ ቅጥር አምድና በየህንፃዎቹ ላይ የእነዚህ ህንፃዎች ማስገንቢያዎች የሸፈኑት እቴጌ ጣይቱ ብርሃን ዘኢትዮጵያ ናቸው የሚል ጽሑፍ በእመበረድ ተቀርጾ ተለጥፎ ይገኛል። እቴጌ ጣይቱ ብርሃን ዘኢትዮጵያ የኢትዮጵያ መንግስት በኢየሩሳሌም ያለውን የኢትዮጵያ ይዞታ የባለቤትነት መብት ለማረጋገጥ የኢትዮጵያውያንን መብትና ጥቅም ለማስጠበቅ እርምጃዎችን ወስዷል። ይህም በተመለከተ እቴጌ ጣይቱ ከብዙ ዓመታት በኋላ ኢየሩሳሌምን የመጎብኘት እድል የሚያገኙ ኢትዮጵያውያን ወደፊት በኢየሩሳሌም ያሉትን የኢትዮጵያ ይዞታን ሲያዩ በህንፃዎቹና በቤተ ክርስቲያኖቹ ቅጥር በእምነ በረድ ተጽፎ የተለበደውን ሰሌዳ ተመልክተው በላዩ የሰፈረውን ስማችንን ባነበቡ ቁጥር ይህንን ይዞታና የቤተ ክርስቲያን ህንፃ ገንብተን ስላቆየንላቸው ይኮሩብናል። በወቅቱ ወደ ኋላ ተመልሰው በዘመናችን ይህን በመስራታችን ምን ያህል ደስተኛ እንደነበርን ያስባሉ። የጣይቱ ውሎ። ጣይቱ ሊነጋጋ ሲል ከመኝታቸው ተነስተው የዘወትር ጸሎት ዳዊትና ውዳሴ ማርያማቸውን ይደግማሉ። በኋላ ቁርሳቸውን ተመግበው ከደንገጡሮቻቸው ጋር የቤተ መንግስቱን የምግብ ማዘጋጃ ማዕድ ቤትን የሥራ እንቅስቃሴ ይመለከታሉ። በመቀጠልም የቤተ መንግስቱን አትክልተኞች፣ ሸማኔዎች፣ የጥልፍና የሰፌት ሥራ የሚሰሩ ሠራተኞችን እያከናወኗቸው ያሉ ሥራዎችን ተዘዋውሮ ከጎበኙ በኋላ ወደ እልፍኛቸው ይመለሳሉ። ረፋር ላይ ብዙውን ጊዜ ምኒልክና ጣይቱ አነስ ባለችና በከፋይ ጨርቆች የተሰሩ ትራሶች በተደረደሩበት ከፋይ ምንጣፍ የለበሰች ድንክ አልጋ መሳይ መደብ ላይ ከምኒልክ ጋር ጎን ለጎን ተቀምጠው የቅርብ ባለሟሎቻቸው ሹማምንትና ወዳጆቻቸው ተካፋይ የሚሆኑበት ቡና የሚጠጡበት በነጻነት የተለያዩ ጉዳዮች ላይ ሐሳብ የሚለዋወጡበት ቤተሰባዊ ቆይታ የማድረጊያ ጊዜ ነበራቸው።
ይህ መሰሉ ቆይታ ላይ በቴጌቱ የተዘጋጀውና ፍጹም የማይቆመጥጠው ምርጥ ጠጅ እንዲሁም እቴጌ ጣይቱ በብዙዎች የሚደነቁበት ዶሮ ዳቦ ለታዳሚዎች ይታደላል። በእነዚህ አብሮነት ቆይታዎች ላይ የሚኒሊክና የጣይቱ ዜና መዋል ጸሐፊን ጨምሮ ሌሎች የንጉሡ የቅርብ የሆኑ ሹማምንትም ይታደማሉ። ሚኒሊክ አዘውትረው መስማት የሚፈልጉት በቅርብ ጊዜ በዓለም ላይ የተገኘ አዲስ የቴክኖሎጂ ግኝት ካለ እንድነግራቸው ይጠይቁኛል። ሌላ ጊዜ ደግሞ ስለ ኢትዮጵያ ታሪክና መልክዓ ምድር ካርታ ተዘርግቶ እየተመለከትን ሐሳብ እንለዋወጣለን። በእነዚህ መሳይ ውይይቶች ላይ እቴጌ ጣይቱም ንቁ ተሳታፊ ነበሩ። የሞንዶን ቫንደር ሃይት ማስታወሻ በንጉሡ ቤተ መንግሥት። ሚኒሊክና ጣይቱ ከዚህ ቆይታቸው በተለይ እናት አባት እየተባባሉ የሚያሳልፉት ውሏቸውንና ገጠመኞቻቸውን የሚያወሩበት ጊዜ ነበራቸው። በቤተ መንግሥት ቅጥር የሚያድጉ ሕፃናትን ካሉበት ሆነው ፈንጠዝያቸውንና ቡረቃቸውን ይመለከታሉ። አንድ ቀን ሚኒሊክ ለጣይቱ፣ እናት ለምንድን ነው እግዚአብሔር ልጅ እንዲኖረን ያልፈቀደው? ሲሉ ጠየቋቸው። እቴጌይቱ ቁጭታቸውን በሆዳቸው ይዘው፣ አባት ለምን በዚህ ታዝናለህ? የእኛ ጥበቃና እንክብካቤ የሚያስፈልጋቸው 14 ሚሊዮን ሕፃናት ወላጆች ነን። እነዚህ ልጆቻችን ማሰብና መንከባከብ ነው ያለብን ሲሉ መልስ ሰጧቸው። እቴጌ ጣይቱ ገበታ፣ በአዲስ ዓመት ዋዜማው ቀን ጠዋት እቴጌ ጣይቱ በቤተ መንግሥት ተገኝቼ ቁርስ እንድበላ ጋብዞኝ ስለነበር ጥሪውን አክብሬ ሄጄ ነበር። እቴጌ ጣይቱ በታላቅ ፍቅርና በትህትና ተቀብለው አስተናገዱኝ። በቤተ መንግሥቱ ገበታ ሲቀርብ ልክ የአውሮፓውያን ፋሽን ተከትሎ ነበር። ነገር ግን አሳላፊዎቹ የምግቡን አቀራረብ ቅደም ተከተል አያውቁትም። እኔ ቁርሴንም ምሳዬንም በአንድ ጊዜ እስኪበቃኝ ተመገብኩኝ። በጣም የሚጥምና ምርጥ ምግብ ነበር። ዶክተር ማርቲን ወይም ሐኪም ወርቅነ። ከረፋዶ 4:30 ላይ ሲሆን ቤተ መንግሥት እንድገኝ ተነገረኝ። በነጋታው ጠዋት ወደ ቤተ መንግሥት ለመሄድ ስዋከብ ቆይቼ 6:00 ሲሆን ጥቂት ደቂቃዎች ሲቀሩት በቤተ መንግሥቱ ቅጥር ግቢ ደረስኩኝ። ወደ ቤተ መንግሥቱ ታላቅ አዳራሽ ዘለቅኩ። እቴጌ ጣይቱ ድንክ አልጋ ላይ ትራሶች ተደግፈው ገደም ብለዋል። እጃቸውን ለሰላምታ ዘረጉልኝ። ጨበጥኳቸው። እንድቀመጥም ጋበዙኝ። ጥቂት ዘግይቶ እቴጌ ጣይቱ ያነጋግሩን ጀመር። ከቀረበልኝ የመጀመሪያ ዙር ምግብ ተከትሎ የቀረበልኝ የድሮ ዳቦ ጣፍጦኝ እንደሆነ ጠየቁኝ። በጣም እንደ ጣፈጠኝ በመግለጽ ምስጋናዬን አቀረብኩላቸው። ስለ ዶሮ ዳቦ አዘገጃጀት ነገሩኝ። እኔም በነገሩኝ መሰረት ወደ አገር ቤት ስመለስ አዘጋጅቼ ለባለቤት አቀርብለታለሁ። ምን እንደሆነ ግን አልነግረውም። ካቀረብኩለት በኋላ ከአቢሲና የተማርኩት የምግብ አይነት ነው ብዬ ስነግረው ምን ያህል ደስ እንደሚሰኝ ይታየኛል። ስለ እቴጌ ጣይቱ ምን ዋጋ አለው? የሚያስፈልግሽን ቅመሞች ማግኘት አይቻልሽም እንጂ። ሐሳቡ ጥሩ ነው። የእቴጌይቱ ገጽታ ብዙዎች ጎብኚዎችና እንግዶች የእቴጌ ጣይቱን ገጽታ ለማየት እንዳልታደሉ ይናገራሉ። ሆኖም ቆንጆ መሆናቸውን ባገኙት አጋጣሚ መሰክራሉ። ብዙ ጊዜ ባይነር ግብ ይሸፍናሉ። የጣይቱ የእጅ ጣቶች አለንጋ የሚባሉ ረዣዥምና ውብ ናቸው። ከማርች 6 ቀን 1905 አንስቶ በማንኛውም ጊዜ ወደ ቤተ መንግሥት መግባትና መውጣት እንድችል የተፈቀደልኝ ከመሆኑም በላይ በአስተርጓሚነት ከንቲባ ገብሩ አብሮኝ እንዲሆኑ ተመደበልኝ። እናም አንድ ቀን እቴጌ ጣይቱ የጤና ምርመራ እንዳደርግላቸው ፈቀዱ። እኔም የሰውነታቸውን ሙቀት፣ የልብ ትርታና የደም ዝውውርን በመሳሪያዎች እንድመረምር ፈቃዳቸው እንደሆነ ጠየቅኳቸው። እቴጌይቱም የአይን እርግባቸውን በመግለጥ ፈቃደኝነታቸውን አሳዩኝ። በዚህ ጊዜ ደጃዝማች አባተ እኔና እቴጌይቱ እንዳንታይ ነጠላ ዘርግተው ከለሉን። በእውነት ነው የምለው፣ በፎቶግራፍ ላይ ካየኋቸው እጅግ የተለየ ውበት አላቸው። እግዚአብሔር በሚያውቀው ፎቶግራፋቸውና መልካቸው በፍጹም የተለያየ ነው። ዕድሜያቸው 40ዎች ውስጥ ያሉ ነበር የሚመስሉት። ትንሽ ውፍረት የሚታይባቸው ቢመስልም ወገባቸው ሸንቃጣ ነው። የአውሮፓውያን ሴቶችን መመዘኛ ሟላ ነው።
የለበሱት ያር ቀሚስ ላይ ወገባቸውን በመቀነት ሸብ አድርገዋል። በጥቁር ቅንድቦቻቸው ስር ውብ አይኖቻቸውና ቡናማ ብሌኖቻቸው በርግጥም እኚህ ሴት በህይወት ብዙ ጣውረድ ያሳለፉ መሆኑን ያሳብቃል። ዶክተር ሃንስ ቮልብረሽት ጀርመናዊ ሐኪም። ጌታይቱ በህይወታቸው ሙሉ አብሯቸው የዘለቀው ሀዘን ማህን መሆናቸው እንደሆነ ይነገራል። ዶክተር ሃንስ ቮልብረሽት በአዲስ አበባ የነበረውን ቆይታ በተመለከተ የጻፈው ማስታወሻ ላይ ይህ ይገኛል። በቤተ መንግስት የነበረውን የተለመደ የህይወት ዑደት ለመቀየር ያስቻለ አንድ ተግባር ፈጸምኩኝ። በዚህም አብዛኛውን ጊዜያቸውን በድንካልጋቸው ላይ ተጋድመውና በትራስ ታጅበው ያሳለፉ የነበሩት እቴጌ ጣይቱንና በቤተ መንግስቱ የሚኖሩ ወይዛዝርትን አሰልቺ ህይወት ለመለወጥ የአካል ብቃት እንቅስቃሴና የእግር ጉዞ ማድረግ ለጤንነታቸው ጥሩ መሆኑን ለማሳመን በቃው። አንድ ማለዳ መጠናቸው የተለያየ ትልቅና ትንሽ ኳሶችን ወስጄ መጀመሪያ ለእቴጌ ጣይቱ የተለያዩ የኳስ ጨዋታዎችን አሳየኋቸው። እንዲህ ያለ ጨዋታ በየቀኑ ለአንድ ሰዓት ያክል ቢጫወቱ እጅግ ጠቃሚ እንደሆነ አስረዳኋቸው። ጨዋታዎቹን ሳሳያቸው ተሰብስበው ይመለከቱ የነበሩ በሙሉ ይስቁ ጀመር። ደጃች አባተ ግን እቴጌ ጣይቱ በኳሶቹ እየተጫወቱ ከዚሁ ጎን ለጎን የተለያዩ የአካል ብቃት እንቅስቃሴ እንዲያደርጉ የመከሯቸው ምክር ሰሙ። እቴጌቱ እንዲህ ያለ ተግባር ላይ ሊሳተፉ የማይችሉና ክብራቸውና ማዕረጋቸው የማይፈቅድላቸው መሆኑን ነገሩን። ሙከራዬንም እንዳቆም አስጠነቀቁኝ። እቴጌ ጣይቱም ሆኑ ሌሎቹ ወይዛዝርት ኳስ እያንጠባጠቡ ሲሮጡ በፍጹም ደስታ ተሞልተውና እርስ በርሳቸው እየተፎካከሩ ነበር። የነበራቸው ጊዜ በሳቅና በውካታ የተሞላ ሆነ። በየቀኑ ጠዋት ጠዋት በቤተ መንግስቱ በመገኘት ጣይቱን ጨምሮ ሌሎች የሚኒሊክ ሹማምንት፣ ሚስቶች፣ ቤተሰቦች፣ በጣይቱ የሚያድጉ በርካታ ወይዛዝርቶች የአካል ብቃት እንቅስቃሴ ያደርጉ ጀመር። ይደንሳሉ፣ ሰውነታቸውን እንዲያፍታቱ ስፖርት ይሰራሉ። ብዙዎቹ ሴቶች በጀርመን አንድ ጻል ልጅ የሚያደርገውን እንቅስቃሴ ለመልመድ በጣም ተቸግረው ነበር ይላሉ ሃንስ። እቴጌ ጣይቱ በቤተ መንግስቱ ነዋሪ ሆኑ ወይዛዝርትን እንዲሁም ሌሎች ሹማምንት ሚስቶች የአካል ብቃት እንቅስቃሴና ስፖርት ለወራት ዘለቀ። ሃንስ ስፖርት በሚያሰራበት ጊዜ እየመጡ የሴቶቹን እንቅስቃሴ የሚመለከቱ 3 የሚሊሊክ ሹማምንቶች ነበሩ። እነዚህ ሹማምንቶች ለምን እንደሚመጡ ሃንስ አስተርጓሚውን ከንቲባ ገርሞን ሲጠይቃቸው ሚስቶቻችንን ሊያማግጥብን ይችላል በማለት እንደሆነ ገልጸውላቸዋል ሲል ሃንስ በማስታወሻው አስፍሯል። በ1902 እንዲሁም በ1903 መጀመሪያ ላይ እቴጌ ጣይቱ ቡጡል ግማሽ ኢትዮጵያዊት የሆነች ሚስ ካትሪን ሄል የተባለች ጀርመናዊትን በቤተ መንግስቱ ለሚያድጉ ልጆች የማሚቲዎች አለቃ ወይም የሞግዚቶች ኃላፊ አድርገው ቀጥረው ነበር። ይቺን ኢትዮ ጀርመናዊት በቤተ መንግስቱ ያሉ ልጆች ወለተ ኢየሱስ እያሉ ይጠሯት ነበር። ወለተ ኢየሱስና ልጇ ጃክቦ በቤተ መንግስት ለሚያድጉ ልጆች የሚማሩበት ትምህርት ቤት አቋቁመዋል። አንድ ቀን ልጅ ኢያሱ በቤተ መንግስቱ አንድ ክፍል እጅና እግራቸው በሰንሰለት ታስረው ተቀምጠው ነበር። ምን አድርገን ይታሰርከው? ማን ያሰራ? ብዬ ጠየኩት። ያን ጊዜ በልጅነት ልህ የሚንፈራገጠው ልጅ ኢያሱ ያቺ አሮጊት ሴትዮ ናት ሲል ነገረኝና እቴጌ ጣይቱ ለልጅ ኢያሱ ምህረት አድርገው ከስር እንዲፈቱት ተማጽንኳቸው። እቴጌ ጣይቱም ጥፋት ስላጠፋ ነው የቀጣሁት፣ ምንም ሳያደርግ የታሰረ መስሎ ነው። ጥፋት አጥፍቶ ነው እንዲታረም ሁለተኛ እንዳያጠፋ ነው የቀጣሁት፣ አትሳሳስ ሲሉ መለሱልኝ።